Abebe band bakachu Abebe DJ Sherry hey Sherry ትልቁን ምስጋና ማቀርበው ከውድ ጊዜያችሁ ላይ ሰውታችሁ እዚህ ስለመጣችሁ ለእናንተ ነው እንኳን ደህና መጣችሁ ቤት ያላችሁም እንዴት ናችሁ ራት እየበላችሁ ነው አሪፍ ነው ንብላ ንብላ ያሉ ነው ንድ እንዴ ለማንኛውም እናንተንም ሰላም ብያለሁ ቤት ያላችሁትን ሰላም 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 አው እንደዚህ ተዋበ ስቴጅ ለገነቡልን ለክለብ እጭቶች ባካችሁ ከሰኞ በስተቀር ሁሉ የሚያስደንሳሉ አመስግኑልኝ አመስግኑልኝ ሄ እንዴት ነው አምሮብኛል እንዴት ነው እስኪ እንዴት ነው አሪፍ ነው ከላይ እስከ ታች እዚህ ጋር ሜሲን መሰል ካለኝ በቀደም ሊሸለም ሴት እንደኔ ዝምበልም መሰለኝ ዝምብልም በጣም እንደዚህ ከላይ እስከ ታች ኢትዮጵያዊ ነው ሩት ዲዛይን የት ነው ያለው ካላችሁ ሸገር ህንጻ አጠገብ ቦሌ ማለት ነው ከካልዲስ አጠገብ በቃ ለሰርግም ለቅልቅልም ለልደትም ቢጃማ ሁሉ ትሰራለች ስለዚህ ለሩት ዲዛይን ባካችሁ ባባ ሩት ከታች ደሞ ደስ የሚለው ከታችም ኢትዮጵያዊ ነው ማን ቢሆን ጥሩ ነው ጃማይካ ጫማ ጃማይካ ዛሬ በጣም አሪፍ አሪፍ እንግዶች አሉ ማማ እንዳለኝ ነገር እንዴ ይነገር አይ ነገር ይነገር እስኪ በደምጽ እስኪ ለኔ አንበሳ የሆነ አክተር ነው ሰብእናው በጣም ደስ ይላል ሁሉን አሟልቶ ነው የሰጠው እናንተም ስሙን ስጠራ በጣም በልዩ የሆነ አቀባበል እንደምትቀበሉት ተስፋ አደርጋለሁ ዛሬ እዚህ መጥቶ ሰፋ ያለ ስካውን ያልተሰሙ አዳዲስ ነገሮችን ይነግረናል በሰውለሰው ድራማ ላይ አስናቀ አበበ ባልቻ አበበ አብ ያልሰማ ማልሰማ ማል እንግዲህ ከአበበ ባልቻ በኋላ ደግሞ የሙዚቃ ስራውን እዚህ መጥቶ መጨረሻ ላይ ያቀርብልናል እሱንም ስሙን ስጠራው በጣም ነው ደስ የሚላችሁ ዝም የዘፈኑን መጠሪያ ለጥራና አቀባበላችሁ ልስማ ሶድላት ትቼ ሶድላት ማዲንጓ ፎር ከታለ አወሎ እንዴት ነው አሪፍ ነው ሾው አሪፍ አሪፍ እንግዶች yes ምናልባት ደግሞ መሃል ላይ በቅርቡ ኢትዮ ታለንት ሰርች ተደርጎ ነበር በዚህ ውድድር ላይ ሁለተኛ የወጣውን እንደዚህ ጥፍጥፍ የሚል ሰው እዚህ መጥቶ የ እጥፍጥፍ የማለቱን ችሎታ ያሳየናል እጥፍጥፍጥፍ ይህ እጥፍጥፍ ባይ ስሙ ሀብቶም ይሰኛል ሀብቶም ኃይሌ እዚህ አለ ለሱ ሞቅ ያርጉለት ሀብቶም ከተከታዩ የሀበሻ ባንድ መሸጋገሪያ በኋላ በቀጥታ እናንተ ላካችኋቸው የተለያዩ ፒክቸሮች አሉ እነሱ እና ያለ ለሀበሻ ባንድ የመጀመሪያው የኑሯችንን መወደድ የሚያሳይ ነው በአላት መጥቶ አይደለ ግን የለመድናቸውን ነገሮች በፊት እንዳናረግ አንዳንድ ጥሩ ያሉኑ ነጋዴዎች ዋጋ እየጨመሩብን ተቸግርን አይደለ አንዱ ተመልካች እኔ ላከልኝ የለመድኩት ነገር መቆም ወይም ደግሞ መቅረት የለበትም ብሎ ነው አንድ ፎቶ ላከልኝ ምንድነው ያ ነገር ሁለተኛው የተላከልኝ ፎቶ መርካቶ የህዝብ ስልክ ነው ይህ የህዝብ ስልክ ግን አሁን ሞባይል በዛና የህዝብ ስልኮች አገልግሎት እየሰጡ አይደለም አይደል ይሄኛው መርካቶ ያለው የህዝብ ስልክ አገልግሎት ስለማይሰጥ እጣው ምን ይሆን እስኪ አብረን ነው ማጥ ያተንጠለጠለበት ካሁን በፊት ግን ለሰጡን አገልግሎት ለህዝብ ስልኮቻችን ለበፊቶቹ ባካችሁ እስኪ ለኛ እዚህ መድረስ
የህዝብ ስልክ ሶስተኛው የመኪና ግጭትን ይመለከታልና ታክሲ ነው ሰውየው ተጋጭቶበታል ግን ጋራጅ ሄዶ ሳይስ እንዳያሰራ እንግዲህ የተለያዩ ችግሮች አሉ መሰለኝ በዛው እየሰራበት ነው ምን አይነት ግጭት ይሆን እስኪ እንየው በዛም በኩል ተጋጭቷልና አይቻለሁ ይሄን ታክሲ ኮንትራክት ለኒዘው ስነለው የት ነው ሰፈሩ ሲኤምሲ 150 ብር አይ ቀንስ በሪዘ ከሆነ በ100 አደርሳለሁ ይጄ ከሆነ ግን እንዴ ያለም ያدرس ነው በአራተኛ ደረጃ ላይ ተላከልኝ ፎቶ ይሄ እንኳን ሰይፉ አለኝ ተመልካቼ ነው ያለው በሊሙዚን ይጋባል አይደለ የሌለው እኮ ባንተ ይጋባል አዲስ አበባ ላይ ባንተ በቀደምለት አንድ ሰርግ ነበር አለኝ እኔ አልገባኝም እስኪ ላከው ፎቶውን አልኩት ልኮልኛል በእኔ ሰርግ እስኪ በአዲስ አበባ ሰርጎን ባህያ አክብሩ ሄይ ሄይ በአምስተኛ ደረጃ ባቡሩ እንዴት ነው እየመጣ ነው አይደል እየመጣ ነው እንዴት ነው ለባቡሩ አቀባበል በእናታችሁ እስኪ ባቡሩን ባቡሩን እስኪ እንዴት ነው ባቡሩ ወጣለት ቀን ወጣለት አሁን ካሁን በኋላ ባቡር የሚለው ዘፈን እንደገና እየተደለ ሮባ ሪሚክስ ይደረጋል ባቡር ነው እየመጣ ነው ባቡር ባቡር የሚሉ ነገሮች ይመጣሉ ብያስባለሁ ግን ባቡሩን በተመለከተ እንዴት እንደሆነ አላቀም አዲስ አበባ ላይ ከ60% በላይ ህዝቡ እግረኛ ስለሆነ የሚሰሩት ነገሮች እግረኛ ማከል እንዲያደርጉ በዚህ አጋጣሚ ጥሪ አቀርባለሁ ይሄ እናንተም ስሜት ይኖራል ይሆናል ብያስባለሁ አረ አሁን የሚሰራው ባቡር ወይ ኦቨርፓስ የለው ወይ በታሽ በኩል አልሆነ ለዚህ ነው ገና ባቡሩ ሳይጀምር እንዲህ አይነት ፎቶዎች እየተነሱ የሚላኩልኝ እስኪ የዘለለ ነው ግን የምመኘው እንደዚህ መንገድ ላይ እንድንዘል ሳይሆን ትምርት ቤት አሪፍ አሪፍ ውጤት እያመጣን ደብል ደብሉ እንድንዘል ነው የመጨረሻው ፎቶ ሚከራይ ቤት ፈልጋል ቤት የሚፈልግ ሲ አሪፍ ቤት ቤት የሚገርም ቤት የነ ምትኖሪው ቃንጭ ጀሞ ከጀሞ መውጣት ፈልጋለሽ አንደኛ ራቀ መሰለኝ ሰፈሩ ግን አሪፍ ነው ጀሞ ነው ድጨዋለሁ ስለዚህ እስኪ አንቺን አንድ ይያለው አንተ ከፈልጋል ሚከራይ ቤት ትፈልጋል የት ነው ምትኖሩ ከጀና ከመቤት ውጡና እንዴ ሌላ ሰፈር ጥሩ እስኪ ለቡ ችግር የለም በጣም የሚገርም ጽድት ያለ ሚከራይ ቤት ከፈልጋችሁ በእኔ ወጪ ነው ቤቱም ይወላችሁ እስኪ አንድ ሳሎንና ሁለት መኝታ ቤት ከተከታዩ ያበሻ ባንድ መሸጋገሪያ በኋላ ወደ መድረኩ ጋብዘዋለሁ ምን ወደው ምናከብረው እውቁ የቲያትር ባለሙያ ይብዙ ሙያዎች ጥምር ባለሙያ ነው ከተከታዩ መሸጋገሪያ በኋላ ስጠራው ነው የሚመጣው ብቅ የሚለው ግን አቀባበላችሁን አይቶ ነው ግን መጀመሪያ መሸጋገሪያ በጣም ወደውና ማከብረው የኪነ ጥበብ ሰው ነው ክቡራትና ክቡራን በዚያ አቅጣጫ ነው የሚመጣው አበበ ባልቻ አቤ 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 ሄይ አረፈ በላቤ አ ዋው ካለ ውድ ጊዜ ሰውቶ ነው እናንተንና እኔን አክብሮ እዚህ የተገኘው ላበበ ባቻ በደጋ አክብሮ ታክሙላላችሁ ዋው አብዬ እንኳን ደህና መጣ እንኳን ደህና ቆየህ ሁሉ ነገር ሰላም ነው አው እንግሊዝ ኤምባሲ ውስጥ ተወለድክ አቤ? አው ወነት ነው? ወነት ነው።
ስለዚህ አቤ ሲጠራ ማለት አገር ወለድ ዲያስፖራ ነው ማለት ነው እንግሊዝ ኤምባሲ ስለተነ አገር ወለድ ዲያስፖራ አቤ አሁን አሁን እንግዲህ ባስናቀ ነው ይበልጥ የታወቀው እንጂ በኪነ ጥበብ ዓለም ለበርካታ አመታት ብዙ ስራዎችን ሰርቷል ካንድ አመት በኋላ 60ኛ አመት ትደፍናለህ አቤ1948 ነው የተወለድኩት ያ ማለት ካንድ አመት በኋላ 60 ትደፍናለህ እዛው አካባቢ ኮኖ ከኔ ጋር በ50 አመት ነው የምትበልጠኝ ያሰብኩ ነበር የመጀመሪያው 20 አለ አቤ የመጀመሪያው ቀጥሎ ያለው 20 አለ የኛ 20 አሁን ደግሞ መጨረሻ ያለው 60 የደፈንክ ስለ የድክ ስለሆነ 20 አለ ስታነጻጽር ላንተ የተለየ ስሜት የሚሰጠ የትኛው 20 ነው ምናልባት በሃያ በሃያ ከምናደርገው በሰላሳ በሰላሳ እናደርገው ለሁለት እናካፍለው እሺ ሁለተኛው 30 ጥሩ ነው ለኔ ማለት ይችላል ምክንያቱም ትምህርት ቤት ጨርሼ ቲያትር መጀመሪያ የሰራሁበት ነው ሚስት ያገባሁበት ነው ልጆች ወለድኩበት ነው ስለዚህ መጀመሪያው 30 የበለጠ ሁለተኛው 30 የበለጠ ጥሩ ነው ለኔ ቀበና እንደተወለድ ሰምቻለሁ እነ ተሸጣ ቀበና ልጅ የቀበናው ዝስቱ አጅታል አቤ አው ይዋኝ ነበር ድሮ አረ ይጣጣ ነበር ለምን ሳይቆሽሽ እስከ የልጅነትህን ነገር ቀበናው ዝስኩ አኘ የልጅ ጩጨውን አቤ ማወቅ ፈለኩኝ ያው ባኛ ጊዜ ነበርው ማንኛውም አይነት ልጅ ማለት ነው ከቤት ወጣለ ከስትምርት ቤት ተምር ያለውኝ ከቀስተምርት ቤት ኮከበ ጽባ ሄድኩኝ ካንደኛ እስከ 12ኛ እዛ ነው ተማርኩት። በግሬ ነው ወደ ተማሪ ቤት ሄደ ነበርው መሳሳን ይዤ ሄዳለሁ። ኳስን ጫወት ስንማር እርሻ ክፍለ ጊዜ ሁሉ ነበር። ያኔ አዲስ አበባ ለርሻ ነበር ወይስ አይኛን ምናልባት ከጧቱ 2 ሰዓት እስከ ማታው 11 ሰዓት ነው የምትቆየው። ስለዚህ በግድ ወይ እርሻ የጅስ ምናምን እየተባለ ምናምን መከፋፈል አለ በዛው ነገዛ ተመልሼ ወደ ቤቴ ገባለሁ። ቴሌቪዥን አልነበረም ሬዲዮ ብዙ እናዳምጥ ነበር እና ብዙ እንጫወት ነበር ብዙ ደጅ ብዙ ጨዋታ ነበር። ይሄ ነው እኔ ከእናንተ ሁሉ ነው ማወቅ መፈልገው ምናልባት እሱ እውነት ነው ውሸት ነው ይነግረኛል። አበበ ባልቻ ከአበበ በቂላና ከማሞ ወልዴ ጋር ሮጣሃል ይባላል እውነት ነው ውሸት ነው? እውነት ነው እንዴ? እንዴት ሆነ? መስለኛል ወደ ሜክሲኮ ሊሄዱ ሲሉ ነው ግሬድ ስኩል ነበርኩ ያኔ ኤሌመንታሪ እና በየተማሪ ቤቱ እየዞሩ አበበ ቢቂላና ማሞ ወልዴ ይሮጡ ነበር እንደው ሌሎችን ተማሪዎች ሩጫ እንዲለምዱ ምናምን እንደዚህ አይነት ነገር ያደርጉ ነበርና እኛ ተማሪዎች መተው ነበር። ስለዚህ መጀመሪያ ከነሱ ቀጥሎ ኤሌመንታሪ ተማሪዎች እኛ ከዛ በኋላ ይሄ ሚድል ስኩል የምትለው 8ኛ እስከ ምናምን ያለው ከዛ ሴኮንደሪ ያሉት ነበሩና አው ሩጫለ አባ ቢቂላና ከማሞ ወልዴ ጋር ሩጫለ። በሩጫው ታዲያ አንተ ወጥተህ እንዴት ነበር? ከበይ ገለና ከማሞ ወልዴ ጋር ሩጬ ስንተኛ አልወጣህም አስበተ ያይሻለ ለነገሩ እንድንሳተፍ ነው ያለ እንጂ ሲሪየስ ብቻ በኋላ እየቆየ ሲሄድ እና ለአንዳንድ ጊዜ ከጨዋታ ጋር ከዛ ብልጭ ታረጋል እንደ ያለቱን ጨዋታ ከአበበ ቂላና ከማሞ ወልዴ ጋር ወጥቶ ነበር እናም ተላልና ሰውም ጆሮ ሰጥቶ ይሰማሃል። እንግዲህ አንዳንድ ፎቶዎች ይዣለሁ ችግር የለም አላ ያለፈ ታሪክ ብንቆፍር አልፏል እኮ አዎ ያየው ነበር ለየት ያሉ ነገሮችን አቋቋሙና ሽጉጥ አያያዙን ይውልኝ አበበ
ማንንም ለማስፈራራት ነው አቤ ወጣል እኮ ሽጉጥ ወጣ እንደ ቢባርቅስ ይሄ መስል ዘመቻ አድገት በህብረት ሸበዲን ወረዳ ለኩ ከተማ የለኩም ልጅ ነኝ ባንድ በኩል በያስባለሁ እና ለኩ ነበር የዘመትኩት እድገት በህብረት እድገት በህብረት ላይ አዎ እና አንድ አንዱ አዝማቻችን አስራልቃ ነበሩና እሳቸውን ሽጉጥ መፍታትና መገጣጠም ለዚህ አስተምሩ ነበር እኔም ዋን ዋንና እግረ መንገዴን ይሄን ይዤ ተነሳው ለታሪክ በቃ እንጂ ይሄ ተውሰ ነገር ለፎቶ ነገር ይመስለኛል ታዲያ ምን ላደርገው ነው አልተኮስኩ ማለት አረባክ ተኩሽ ማለት ነው እንት ልብስም ወዲ ጀኖም ተኩስ አባቴንም ልብስ ተኩስ ነበር አባቴ ሾፌር ነበር ስለዚህ ረም ይያረግን እንዲያውም ይሄ ኤሌክትሪክ እንዳይመስል በጎን ያለ ጥቁር እንትን አለና እንዲ ያርገ ከሰሉን እዛ ውሃውን ረጠብ ይያርክ ስለዚህ በልብስ ነኝ ተኩስ ነው የምትለው ምናልባት ፎቶውን ሳይ ወድገት በህብረት የሚል ነገር ስላነሳ ነው አንዳንዶች ወድገት በህብረትን እብደት በህብረት ይላሉ አንዳንዶች ደግሞ በጣም ለኢትዮጵያ ትልቅ ለውጥ ያመጣ ነው ይላሉ አንዳንዶች ደግሞ ብዙ ትልልቅ ሰዎች የተገናኙበት ነው የኢትዮጵያ ታሪክ የተቀየረበት አጋጣሚ ነው ይላሉ አቤ ምን ይላል ሁሉም የራሱ እይታ ይኖረዋል ለኔ እኔ 11ኛ ክፍል ነኝ የሄድኩት እና እድገት በህብረት ለመጀመሪያ ጊዜ ከአዲስ አበባ ለረጅም ጊዜ ወጣሁበት ነው አዳዲስ ሰዎች አወቁበት ነው አብሮኝ የነበሩ የትምህርት ቤት ጓደኞቼም አሉ እስካሁን ግን ላለፉት 40 አመታት ጓደኞቼ ሆነው የቆዩ ደግሞ ሰዎች አሉ በዛን ጊዜ ተገናኘን እስካሁን ድረስ አብረን ያለንና ትልቅ ለውጥ በህይወቴ ውስጥ ያመጣው አንዱ እድገት በህብረት ነው ትራንስፎርም ማድረግ ከብዙ ነገር ከአዲስ አበባ መውጣት ኢትዮጵያን በማወቅ እዛ ያለውን ሰው በማየት እነዚህ ነገሮች ሁሉ ተደማምረው ትልቅ ለውጥ ነው ብዙዎቻችን ላይ ያመጣው ያስባል ምንድነው የህብረት የእድገት በህብረት ተቀምስ በጊዜው ምን ነበርው በደረቁ ኮካም አለበስ ማህበይ ወሃዋ እሺ እኔም በስ ጣጣችሁ እናንተ እንዴት ነው ቸርስ ብለናል ባላችሁ አዎ ደ እድገት በህብረት ተቀመዋል ለኢትዮጵያ ትላላህ አዎ አንደኛ እንግዲህ ብዙ ነገር አለ መንግስት ወቅቱ የነበረው መንግስት ተማሪውን ለመከፋፈል ነው ከከተማ ለማስወጣት ነው እንዳይረብሽ ለማድረግ እንዲህ ያለ ነገሮች አሉ ግን በዛው ልክ ኢትዮጵያ ማለት ምን ማለት እንደሆነ አወቀ እዚህ ቁጭ ብለን እኛ ያን ጊዜ ትሪያኖን እንሄዳለን ስኩትን በላለን ሲኒማ እንገባለን ነጆኑ እየተኩሱና ያለን ይሄ ነበር ግን ከዛ የበለጠ ነገር እንዳለ ኢትዮጵያ ምን ሰፊ እንደሆነች ኢትዮጵያ ያያችሁበት አጋጣሚ ነው ሱናየን አውሮ መኖርን ተማርን ጓደኝነት ወዳጅነትን አወቅን አንዳንዶች የቀናቸው ሚስታገኙ ሲስንታ ብዙ ነገር ቢሆኑ እዛ አካባቢ የሚስቱ ላይ ስትላንድ ኮሚክ ወዳጅ ያለ እድገት በህብረትን ሲገመግመው ምን አለ 20 ሺህ ሆነው ሄደው 40 ሺህ ሆነው መጡ ሲተች ነው እሱና ያን ያልተጋነው ባይወራም እንዳልከው የፍቅር አጋጣሚም ሊኖር ይችላል ዝም ይወደው አላል ስመለስ አሁን ለምሳሌ ኮከበ ጸባይ የነበረው ህይወት ባበበ ህይወት ውስጥ ለየት ያለ ስፍራ አለው እሚል ነገር ሰማውና ኮከበ ጸባህ እንዴት ትገልጻለህ ኮከበ ጸባ ህይወት የልጅነት ትምህርት ቤቱ እንዴት ነው ኮከበ ጸባ ምን በመጀመሪያ ደረጃ ኮከበ ጸባ ብዙ የራሱ የሆነ ታሪክ አለ ለምሳሌ የመጀመሪያው ኢትዮጵያ ተማሪ ቤት ነው ሴትና ወንድ አንድ መቀበጫ ላይ ተቀምጠው የተማሩበት ዴይ ስኩል ነበር የሚባለው የቀን ትምህርት ቤት ነበር አዳሪ አልነበረም እና ልክ ጣሊያን ወጥቶ እንደተመለሰ እንትን መጽሔቱም ላይ ሳይ አንድ ሰው ነበሩ ነገሮች አለ የሚባሉ እሳቸው ናቸው ሴት ተማሪዎችንም ወንድ ተማሪዎችንም አምጥተው አንድ ላይ አስቀምጠው አስተማሪ ጀመሩት እና ትምህርት ቤቱ ብዙ የራሱ የሆኑ ካራክተሮች ነበሩት አንደኛው የራሳችን ባንድ ነበር የሙዚቃ ባንድ አዎ ለተሾመ ምትኩዛ ነው የተማሩት እንደ ቴድሮስ ምትኩዛ ነበሩ ታምራት ሎቲ ታምራት ፈረንጁ አለሙ ገብረአብ መሪያችን ነበር ጋሸና ጦር ይዞ ነበር አዎ ይሄ አንድ ነገር ነው ሁለተኛ ከጧት ጀምሮ ቅድም እንዳልኩ እንደማንኛውም ተማሪ እስከ ማታ አንድ ላይ ነው ያለው በዛ የተነሳ የበለጠ ቅርበት ነበረው ምናልባትም ማለትም ይችላል
ብዙን ጊዜ ካስተማሪዎቻችን ጋር ምናሳልፍ ይመስለኛል እዛን ጊዜ ነበር እኔ ከዚህ እንትና በማን ኮከበጽባ ይሄ ሁሉ ተደምሮ የነሸቱ ጥሩ ነው ተማሪ ቤት ነው እና ባተሞክራት ተማሪ ቤት ነው እንደ ማናቸው የሙዚቃ የመጀመሪያው አሸናፊ ከበደ ተማሪ ቤት ነው የደበበ ሰይፉ ተማሪ ቤት ነው ያለሙ ገብረአብ ይሃለው እና በጣም አጃርሶ ሞት ባይኖር ኪሩቤል ዛሬና እንደውም ትዝ ይለኛል አንዴ ማዛ ደስተይቀው ምንድነው ምስጥሩ አዳሪ ተማሪ ቤት አይደላችሁ ግን ይሁሉ ከጥበብ ጋር የተያዘ ሰው እንዴት ወጣ ምናምን ስትለው ወንዙ ነው ቀበናውና ምክንያቱም ዙሪያ በሞላ በኤምባሲዎች ላይ ተከበቡ ከፍ ስትል ዳንሴ ተራራ አለ 2 ኪሎ ሜትር ስቴት እንደም ያለው 4 ኪሎ እና ፒያሳ ውስጥ ገባለ ሶ ይሄ እንትን ስላለ ወንዙ እና ቀበና የራሱ የሆነ ተጽኗል አቤ ሲባል 60% ማዓዛ 40% ጋሻባተ ነው ውስጥ ያለው ይላሉ አንዳንዶችና ይሄ ፐርሰንት ክፍፍሉ ልክ ነው አይ እንደ አይነት ክፍፍል እንኳን ይኖራል 90% ማዓዛ 10% አባተ ሊሆን ይችላል ግራስ ማዛ ጓደኛዬ ነች ባለቤቴ ነች የልጆቼ እናት ነች እና ለያ ጋሻባተ በእውነት ለመጀመሪያ ጊዜ በኔ ላይ ማመኑ በቲያትር ምንም ነገር ማቀው ነገር የለም ከተማር ቤት ነው የመጣ ነው አየኝ መድረክ ላይ አየኝ አየ ከዛ ይሄን ተጫውታል አለ እና በመጀመሪያ እድል ስታገኝ የመጀመሪያ ተጫወትኩት የኦቴሎን እና የኦቴሎን ደግሞ ዋናውን ካራክተር ያን ጊዜ ስጫወት የ25 ወይም የ24 አመት ሰው ነው የተጫወትኩት ግን አሁን እድሜ ያለውን ሰውዬ ነው በሜካፕ አዎ እና ከዛም በላይ ደግሞ አባተ ልክ የሌለው ሰው ነው በዚህ በቲያትር ረገድና በእውነት ለመናገር እሱ ብዙ እጅ ያለው ነው ላይ በጥበቡን በተመለከተ እንደውም አንድ ፎቶ እያየው ነበርና በተለየ የድሮውን የሚያመለክት ነው ይመስለኛል እንግዲህ ይሄ ነው አይደል ኦቴሎ ላይ አንተ እንደ ኦቴሎ ስተው ሱራፌል ጋሽ ነው ነፍሱን ይማሩና ሱራፌል ጋሽ እንደ ያጎነት ጫዋታው እሱ ነው እሱ ነው በጣም የሚደንቅ ተዋናይ ነው የሚገርም ለዛን ጊዜ ግን የነበሩት አሁን ለፍቅር ተነበሩ ተፍቃዱ ነበር ገለታ ተረፈ ሁሉም እዛ እንትላቸው ነበሩ በጣም ያጎ ሰውን ስሜት ውስጥ ከመክተቱ የተነሳ እቃ ይወረወር ነበር ይባላል እዚህ ልጅ ላይ ጫማ ይወረውሩ ነበር ምናምን ብዙ ምንድነው ነገሩ መሰለው በሁለት በሶስት ነገር ማየት ይችላል አንደኛ ኦፌሎ መጀመሪያ ከብዙ እዚህ ሀገር ላይ የነበረው የፖለቲካ ቲያትር ነበር የፖለቲካ ቲያትር ማለት በቃ ካባስ ውርደባ ቀዩ ኮኮ ምናምን እንደዚህ የሚል ነገር ነበር እና ከዛ ነው የወጣው ከዛ ሰንትን ከዛ መድረክ ወደዚህ መጣን ስንመጣ የመጀመሪያው ፖለቲካዊ ያልሆነ ቲያትር ነው ግን በጣም በበሰለ መልኩ ደግሞ ዓለም አቀፍ የሆነ የፖለቲካ እንትን አለው ምክንያቱም በነጭና በጥቁር ባለውና በሌላው አይነት ነገር ነው ሼክስፒር ጽፈው ግን ሼክስፒር መቼቱንም ሴቱንም ገነስ ይወሰደው እንግሊዝ ሀገር ማሳየት ስለማይችል ነው ጥቁርና ነጭ ሴቱና ወንድ አንድ ላይ ሲሆኑ ለማሳየት ስለማይችል ነው ግን እኛ በሞላ ጥቁር ነን እና ሞር የጋይጸጋይ ትርጉም ደግሞ ጉልበት ስላለው ቋንቋው ላይ እሱ ላይ እንሰራ ነበርና በዛ የተነሳ በጣም ብዙ ተመልካች አፈራ ሁለተኛ አባተ የሚደንቅ ነገር ቲያትር መስራት ብቻ ሳይሆን ተመልካችን ፈጠረ ይሄ ውይይት ክበብ የሚባል ነበር ድሮ እና እናንተ ቅድም እንዳልከው 20ኛ ዓመት ስላለ ተዛ አይደለም ውይይት ክበብ ማለት በየሳምንቱ የመንግስት ሰራተኞች ወይ የግል ድርጅት ሰራተኞች በፊት በሳምንት 2 ጊዜ ነበር ከዛ በኋላ በሳምንት 1 ቀን ተሰብስበ ስለ ሰው ልጅ ዘር አመጣጥ ሁሉ ተማራል ስለ ስፒከር እንዴት አርገ ኮዝንጀሩ ያደገን ወደዚህ እንደመጣን የጋርዮሽ ስርዓት እንደይመስል እንዴ እንደ እንዳቹ ምጣቁ ታመስለኝ ይሄ ምናልባት ያቃል እና እዛን ነገር ስለነበረ ሰውን ኑና ቲያትር ተመልከቱ በዛን ጊዜ ከወር ውስጥ አራት ነው ከአንደኛው ቲያትር ተምሮ ሁሉም ሰው መምጣት ጀመረ ሶ ከሰኞ እስከ እሁድ መስራት ጀመረ ኦፌሎ እና በዛ የተነሳ ሁሉም ሰው የመጣው ያውና በጣም
የራሱን በጣም ቅርብ አረገው ሼክስፒር ለኢትዮጵያኖች አባተና ጸጋ አንድ ላይ ሆኖ እኔ ፍቃዱ አላዛር ሲዩም ተፈራ እንደዚህ ተሰባስበን ደግሞ ትንሽ ነፍስ ሰጠነው እና በዛ የተነሳ ሰው ኤክሳይትድ ይሆናል በጣም እንትን ይላልና በቃ ይጮሃል ኖረውራል ምናምን በጣም የተለየ ነበር እኔ ደግሞ የሰማሁት ሆቴሉ ሲ ሆቴሉ ይሁን አላውቅም አንተ ሰራ በዛን ጊዜ ነበር ቲያትር ሲቆም ራሱ 900 ሰው ነበር ሆቴሉን እኮ ስንት ጊዜ ሰራን 380 ጊዜ ያሯት እንደዚህም ሰርተን ያቆም ነው እኮ ስንት ጊዜ ወደ 380 ጊዜ ሳይሆን ይቀራል አንድ ጊዜ እንትን ሲያረጉት በየሁሉ ማለት ነው ምክንያቱም ምንድነው መሰለህ ተሰራ በሳምንት 3 ጊዜ 4 ጊዜ የምንሰራበት ጊዜ አለ በእንትንም በአንዳንድ ቀን የምንሰራበት ጊዜ አለ እሁድ እሁድ በሚታይበት ጊዜ ግን ያለማቋረጥ ከ73 እስከ 76 ነው 77 ድረስ ሰራ ነው በኋላ ቆምንና ቴዎድሮስን ሰራን ቴዎድሮስን ሰርተን ጨርሰን እንደገና ደግሞ ደገም ነው ሶ ስንዘጋው አው 900 ሰው እንደዚህ አይነት ነው ይኖራል በምክንያቱም ሰው ይመለሳል ተሰልፎ ማለት ነው ግፊያው ታባታም አክብሮህ ነው የሚመጣው አንተም አክብረን ነው እኛም እንሰራው እስኪ የኦቴሎ ኦቴሎ ላይ ኦቴሎ ነበርክ አሁን ደግሞ በጣም የትውልድ የሚያቀርብ አስናቀ ነው የትኛው ላንተ በካራክተር ደረጃ በቃ መጥበቃ ፒክ የምትለው አንድ ተዋናይ አለ አይደል የዚህ ጊዜ የምትለው አለ ኦቴሎን የዘመን ምክንያቱም የትውልድ ላይ ያቅ ይችላል ላቤ ግን ካስናቀና ከኦቴሎ የትኛውን ገጸ ባህሪ ይመርጣል ምን አለ መሰለህ ተዋናይ ስትሆን በቃኝ ስለማትል መቼም እግዚአብሔር ይስጣቸው ልጆቹ በእነሱ ሰፈር ጠርተው ነው ያሰሩን ያን ሽማግሌዎቹና ከፍተኛ የሆነ ከበሬታ ደግ ትውልድ ነው በጣም ደግ ትውልድ ነው እነዚህ ደግ ናቸው እና እነዚህ ማርማስ እና ምንድነው አይበቃህም አንድ ቦታ ላይ ከሚቀጥለው ጊዜ ደግሞ የተሻለ ሰራለሁ ግን ኦቴሎም በራሱ የመድረክ ስራ ነው በራሱ የራሱ ጊዜና ወቅት አለው አስናቀን ደግሞ ካራክተር የቴሌቪዥን ነው ብዙ ሰው እንዲያው ሆኗል ጉድ ነው እንትኑ የሚደርስበት ቦታ የሚደንቅ አይነት ነው የትም ቦታ እና ስለዚህ ሁለቱም በራሳቸው የራሳቸው ነው ቻሉ ውበት አላቸው ጥንካሬ አላቸው ለሁለቱም የተለየ ፍቅር አለኝ ስሰማ ኦቴሎን እየሰራ በጎን በኩል ጥብቅና ተቆም ነበር ማለት እዚህ ጋር ቲያትሩን ሰራለህ ከዛ ደግሞ አውራ ጎዳና ጥብቅና ተቆም ነበርና ከገጸ ባህሪ እየወጣህ ጥብቅና ውስጥ መቆም በጊዜው ፈታኝ አልነበረም አሁንም ጠበቃ ነኝ እኮ ካስናቀ ይወጣ አሁንም ጠበቃ ነው ምኖሮ በጥብቅና ነው የጥብቅና በጥብቅና ነው ጀራም ዘለው እና አውራጎዳና ነው የሰራው አውራጎዳና ደግሞ ራሱ ነው የቻለ ታሪክ ያለው ነው ለየት ያለ መስሪያ ቤት ነው ያን ጊዜ ቲያትር 12 ሰዓት ላይ ያልቃል እሁድ ለምሳሌ ብዙ ጊዜ በሹፌር አንዳንድ ጊዜ ምራሴ የነድናውን ሰዓት ላፊ ነበር ዳትረሳ ስለዚህ ከዛ ወጥተን ድምፅ ሜካፑንም እየጠራረክ ወልቂጤ ሄጄ አድራለሁ ፋይሉን ቅዳሜ ከሰዓት በኋላ ይዞታል ቅዳሜን ሰራ ነበር ጧት ቅዳሜ ከሰዓት በኋላ ወልቂጤ አድርና ጧት እንደገና 12 ሰዓት ላይ ተነስቼ ጅማ 3 ሰዓት ለችሎት ደርሳለሁ ከዛ እንግዲህ ወይ ወደ ቦንጋ ተሄዳለሁ ወይም ደግሞ ወደ አጋሮ ተሄዳለሁ ከዛ አጋሮ መጥቶ ብለን ተመልሰን መጥተን ከበበበደልይ በኩል በነቀምት አርገን ደግሞ ወጣና ልክ አርብ ለታ አዲስ አበባ ገባለሁ ቅዳሜን አርፍና ሁለታ ደግሞ እንደገና ስቴጅ ላይ ወጣለሁ እንዲህ ያንን ኦፍ ኮርስ ያን ጊዜ ጎረምሳ ላይ እንዳንተ ነበርኩኝና ጉልበቱ አውራ ጎዳና ስትሰራ ያረገጥከው የኢትዮጵያ ክልል የለም ይባላል እውነት ነው አዎ አንተን ለምሳሌ በምን ትበልጣለ ሰይፉን ብል ከድሜ ቀጥሎ ኢትዮጵያን በማወቅ ላለሁ አውራ ጎዳና ስትሰራ ብዙዎች አውራ ጎዳናን በጊዜው ለይት ያለ መስሪያ ቤት ሲሉ ሰማለው እንጂ እንደዚህ እንዳንተ የቃል ምስክርነት ሲሰጡ ስላልሰማው ምን አይነት መስሪያ ቤት አውራ ጎዳና በጣም የሚደንቅህ ነው መስሪያ ቤት ነው በጣም የስትራክቸርድ ሆነ ነው እና ደሞ እኔ እድለኛ ሆኜ በአለቆቼ በሙላው ደሞ በውቀት ከኔ ይበልጣሉ አስተምሮ የነበረ ነከበደ በላይ ብርሃን ዳርጌ ሀብቶል ካሳ አብርሃም ገብረ ሚካኤል ቀኛዝማች ካሳ ነበሩ አሸሻ ለቃለማ ነበሩ ቲያስካለ እነዚህ በሙላ አንድ ቲም ነው የነበረውና ሌላው ቀርቶ እያንዳንዱ ሰው የራሱ ቁጥር አለ የኔ 1297 ነበር
ለዚህ ከአዲስ አበባ ተነስ አዎ አዲስ አበባ ተነስ ቀያፈረጀ ባይዘይ ቀያፈረለም እንደምን ታካለ አንድ በሬ ስለተገጨም ተይዳል አዎ ምክንያቱም መንግስት በራሱ ገንዘብ አይደራደርም ስለዚህ ተሄድና ተከራከራል እና ከዚህ ተነስተ ሞጆ ስደርስ 3 በሬ ሊሆን ይችላል ወጪው ግን ቀያፈር ድረስ ተይዳል ሄደ ለአንድ በሬ አንድ በሬ ተከራከራል እና በዛ የተነሳ ብዙ በሰፊው እንዳቀዋር አገኘ ሀገርና በጣም ስታቀው ኢትዮጵያን ስታቃት ደግሞ የበለጠ ተወዳታል ለምንድነው ሰውን ማወቅ ተጀምራል አንድ ሚደንቅ ነገር ነው ያላትና አሁንም ድለኛ ነኝ በእውነቱ ዘበም ስራቴ ያ አውራ ጎዳና ሰራተኛ ያለ ቁጥር ካለ ሄደ ሶሻል ሴኩሪቲ ይበለው ያ ቁጥር ምንድነው ጥቅሙ አልገባኝ አሁን ከዚህ ጀን መበደር ይችላል አሁን ከአዲስ አበባ እንግዲህ ትልቅ የሚሰጠኝ እኔ በዛን ጊዜ በመሰራ ጊዜ 16 ብር ነበር ፔር ዳይሞ እና ሄዳለ አይበቃንም ያው እንደምታውቀው ሄዳለ እዛ ደግሞ ስደርስ ለምሳሌ መቱ ስደርስ መቱ ዲስትሪክት ይኖረናል ወይንም መቱ እንኳን ዲስትሪክት አንብር ጅማ ነበር ዲስትሪክት ግን መቱም የገጠር መንገዶች አሉ እዛ ሄድና እንደገና ብትበደራል በ1297 በቃ 1297 ታያለ ለለቀው ያበደራልና ወር መጨረሻ ላይ በስሊፕ ነው የሚመጣል የተበደርከው ታክስህ ምናውና ብዙ ጊዜ ደሞዛችን 1 ብር 47 2 ብር 14 ምናምን ነው 2 ብር 14 ደስ ይላል እና መቶ ለቀው ይባሉ ደሞዝ ከፋ ያሉ አንሄድም ምክንያቱም እንደገና አድቫንስ እንጠብቃለን ስለዚህ ስለማንሄድ ወርድ ከፍትን አረ እንዴ ነገር ሁሉና ፈሩም ይሉናል ሁሉም ብር 47 ተቀብለ በ10ኛው ቀን እንደገና አድቫንስ ውስጥ ገባል እኔ ሰማሁት ስለ አውራ ጎዳና የአውራ ጎዳና ሾፌሮች ራሳቸው የአውራ ጎዳና መንጃ ፍቃድ ነበራቸው ያለሱ አይነዱም የሚባል እኔ ራሴ ስገባ አውራ ጎዳና ጠበቃ ነኝ የጨረስኩት በህግ ትምህርት ቤት ነው ከዛ አውራ ጎዳና ስመደብ አውራ ጎዳና ዓለም ገና ወስዶ 15 ቀን ጠበቃ ስለሆንኩ ያሰለጠነኛል ኢንጂነር ኮንግ 3 ወር ነው የምትቀመጠው እዛ ጆዘር መንዳት ግሬደሩን ምናምን ሁሉ ትማራለህ ኢንጂነር ኮንግ ሰው ትንትኑ ማነው ኦፕሬተሩ ጋራ መግባባት አለብን በምንሰራው መንገድ እኛ መኪና መንዳት ስላልልብን የመንግስት መንጃ ፍቃድ አውጥተ የትራንስፖርት መንጃ ፍቃድ አውጥተ ያውራ ጎዳና መንጃ ፍቃድ ካልያዝ መኪና ተነዳ ምክንያቱም ጎማ መፍታት መግጠም ምክንያቱም ብዙ ምንነዳው ከአስፋልት መንገድ ውጪ ነው ስለዚህ አደጋም እንዳናደርስ ምንም እንዳንል በደንብ አርገው ትሬኒንግ ይሰጣል ከዛ በኋላ ነው የመኪናውን መተነደው አውራ ጎዳና ጥብቅና ላይ ነበርክ ከሱ በፊት ዩኒቨርሲቲ ነበርክ ዩኒቨርሲቲ ያለ ሰሰማ ቅርጫ ኳስ ተጫውት ጋሻባተና ጋይስ ጸጋያዩ አሁን ህይወቷን ለሶራጃር ሱም ይባል ኮች ነበር ጫውት ነበር ባስኬትቦል አዎ በቁመቴ ተነሳ ነው ባስኬትቦል የምትጫወተው ምንም ምክንያት የለም ወይስ በሽሎታ አይ በቁመቴ ነው ችሎታ የለም ብዙ የለኝም እና ይሰጣዋል በቃ ዝም ብዬ መዝለልም የለም አይ ወዘላሉ እንግዲህ ነው ሞክራሉ ለመዝለል ግን ይሄን ያህል እንደዚህ እንደው በስማ ምን ይባል ተጫዋች አልነበርኩም ምን ብሎ ተጫዋች ነኝና ድንቁ መታም ስለሆንኩኝ በኋላም ለኢቭን ጃንጋ ተስፋ ጃንጋ ያለ ይመስለኛል ዴት አይነት ሰው ነው ነዘሪሁን እነሱ ጉደኛ የሆኑ ተጫዋቾች ናቸውና አሁንም ኢትዮጵያ ስፖርት ውስጥ አለ ዘሪሁን ቢያድግልኝና ግን ጃንጋ ለእንትን መረጠኝ ለኢትዮጵያ ቡድን እሺ ተመረጥኩ ከዛ ኦፍ ኮርስ አባተ ወሰደኝና ባስኬትቦል ሜዳ ይልቅ የቲያትሩ ሜዳ የበለጠ ልብን ወሰደው አሸፈተው ስለዚህ የባስኬቱን ሜዳ አጥተ ወደ ቲያትሩ ሜዳ መጣ የትኛው ያዋጣል ግን አሁንም ባስኬትቦል ጀምር ነው የሚል ሰው አለ ፎቶ ያየው ነበር ይመስለኛል እንግዲህ በዚህ ፎቶ ላይ የጸጋዬ ገብረ መድን ነው እንጂ አወቁት አንተን ራሱ በመከራ ነው ለየው ይሄ ጋጸጋዬ ነው እኔ ነኝ ከበደ ደገፉ ነው አዴ ጸጋዬና ማህሌት ነው ዮዲት ጸጋዬ ናቸው አይ ጋጸጋዬ ልጅ ናቸው አዎ ትልቋና የመጨረሻው ተንሻለች አሁን በጣም የታወቀች ሜዲካል ዶክተር ነች ትንሿ ዮርካ አባቷን ልታከም ነበር እዛው አዎ ትልቁ አንትሮፖሎጂስት ነች እንትን ያለችው አይ ቲንክ ሺ ኢዝ ኢን ጂኒቫ ስዊዘርላንድ መሰለኝ አለ የት ነው የተነሳችው መስገጃ ቤት ከቲያትር ከባክስቴጅ ነገር ነው ትላንት ጨርሰን ቴዎድሮስ ቴዎድሮስን ጨርሰን ቴዎድሮስ ላይ ገብርዬ ነበር የምጫወተው
እና እንትና ከበደረገፉ ከበደረገፉ እኔ ገብርዬ እሱ ገለሙ አይደለም አንደኛውን ካራክተሩን እጫውት ነበር ገለሙ ነው መሰለኝ ያ ገለሙ ነው ስለዚህ ከጋይ ጸጋዬ አባተ አንተ እንደን ቶፕ የሚሰማቸው ግጥጥሞች በጣም ቆንጆ አጥሩ የሆነ መገጣጠም ድርሰቱ ላይ ጋሽ ጸጋዬ አለ ዝግጅቱ ላይ ጋሻባት አለ ትወናው ላይ አንተ በጣም አሪፍ ግዜ ምናልባት አንተ በሁለቱም ታለ በዚህ በቲያትሩ በዚህ ፊልሙ አቤ ከቲያትር ፊልም የቱ ይበልጥበታል ሊያጣላ ወይ አሁን ሁለት የተለያየ ሚዲየም ነው ሁለቱም የተለያየ የራሳቸው ወይ ነገር ግን የምር የውነት ካልከኝ መድረኩን ወዳለህ ቲያትር ነው ይልቃ ምክንያቱም መድረኩ ላይ እንደዚህ ነው በቃ ቁርጥህን ታቃለህ እንጂ እንደ በጣም የኮራውበትን አንድ ፎቶ አየሁና የኢትዮጵያ ቲያትር የት ደረጃ ደርሷል አሁን ካለበት ነገር ጋር ያነጻጸራችሁ እናንተም ግንዛቤ ሊኖራችሁ ይችላል ይህ ፎቶ ላይ ኒውዮርክ በቲያትር ተታወቃለች ብሮድዌይ የሚባል የቲያትር ማሳያ ቦታ አላችሁ በጣም ትልልቅ አክተሮች እዛ የቲያትር ስራቸውን ያቀርባሉና እሁድ ይላል ማስታወቂያው ኢትዮጵያን ፕሌይ አርቲስትስ እሁድ ፐርፎርም ያደርጋሉ ነው ማስታወቂያውና እዚህ ፎቶ ስር አቤም ቆሟልና አሜሪካን ድረስ ሄደው ቲያትር ያሳዩ አንበሳ ተዋናይ ናቸው ዋው አይኔ ነው እውነት ነው ምንድን ነው እዚ ማን ነበር መሰለ ፍቃዱ ተክለ ማርያም ጌትነት እንየው ዓለም ፀሐይ ወዳጁ ደብብሸቱ እኔነን ከክሪፍቱ ታቋል ታዲዮስ እሱ ነው ይሄንን ኦርጋናይዝ ያደረገውና አሜሪካን ሀገር ሄደ ነገሩ ምንድነው መሰለ ይሆነው በፊት እዚ አንድ ቲያትር ሰራን የመጨረሻዋ ቅጽበት የሚል ኤችአይቪ ኤድስ በጣም እንደዚህ እንደ መስራት እንት በምንልበት ሰዓት ነበርና ለሱ ሰራንና በአማርኛ ነበር በኋላ WHO ሴትዮ አየችውና በእንግሊዝኛ በተረጉሙትና ካሜሩን የዚህ የሰከንድ ኢንተርናሽናል ሲምፖዚየም ኦር ዋቴቨር አነበረ ኤችአይቪን በሚመለከት ካሜሩን ያውንዴና ዘሄዳችሁ ተሳዩት ሲባል ደበበ ተረጉሙ በአንድ ማታ እሺ አሜዚንግ ነው በኋላ መጀመሪያ ተፈሪም ነበር ተፈሪ አስቴር የሚል ቲያትር ይሰራ ስለነበረ ፍቃዱ ገባ እና ሄድ እንት ዳይሬክተር ገጩ አንጻው ዳጅመት ተክለስተው ነበር እንግዲህ ፍሎር ማኔጀራችን ነበር ሄደን ስናሳይ ኢትስ ኢንትረስቲንግ ሲ ኤድስ በእንትን ፈረንሳይኛ ሲዳ ነው የሚለው ሲዳ አዎ ይበ እንደ አፕሪኑ የሲዳ
ዲ ዘብ ሽብር ባን ሁነን የሰራ እዚህ ለዚህ ሁለት ሰዓት የእንት በኋላ በቃም አስከምናም የጋይጽ እንትን ሰራ አስገባ ከርሞሶ ማለት የከርሞሶ ፍቃዱን ሰው አንዴ እንዲደንቅ በቃ እንዴት አይነት ተዋናይ እንደሆነ ፍቃዱ በጣም ኃይለ ጎበዝ ነው በእውነት እሱንም አደረግንና አሜሪካን ሀገር ይዘነው ሄድን ከዛ ሄድን ቦስተን አሳየን ዋሽንግተን አሳየን ኒውዮርክ ስንደርስ ብሮድዌይ ላይ ነው የምትችሉ ተባለ ምንም ማመን አልቻልኩም ምክንያቱም ይሄ እንዴት ብዬ ልንገር በጣም ኳስ ተወዳለህ እንበል አንተ እንኳን ሬዲዮ ላይ ስመጣ እንዴ ለአርሰናል አንዴ እንደ ላሸነፈው ብዙ ጊዜ እንትን ትላለህ የሚል ነገር አለ እርግጠኛ አይደለሁም ሳዳመጥ ብዙ ጊዜ ይልቀውና ሄደ ኳስ የሚባል ሰው ማለት ነው ለኛ ለተዋናያኖች ይሄ ብሮድዌይ ኦፍ ብሮድዌይ አለ ብሮድዌይ አለ እና በቃ ቲያትሮች የቲያትር ገነት ነው በቃ ምን እዛ ማሳየትና በጣም ታዲዮስም በኃይል ነው እውነት ማመሰግነው በዚህ ያየው ነበር ፎቶዎችና በቫን ይመስለኛል በ እንዴት ነው የኢትዮጵያን የሚመስለው ፎቶው ግን ተሰብስባችሁ ስትሄዱ የተነሳችሁት ፎቶ አለኝ አያችሁት ጋሽ ደበበ የለም ደክሞት ነው መሰለኝ ዓለም ፀሐይ ወዳጁ አንቲ ብላለች አቤ የሆነ ነገር እየጠጣህ ነው ፍቃዱ ደክሞታል እንደዚህ ብሎ ድካም ነበረው በመኪና ነው የምትዟዟሩት አንደኛ ምን ነው አክቹአሊ ምን አርገናል መሰለ ይሄ ምን የሚደንቅ ነገር ነው እንትን እንደባንኛውም እንትን ያው አትላንታ ሳይየን ምና ሳይየን ምናምንና ስመጣ ጨረስን ፍራንክም አለ ነበር ግን ሌላ እንትን አገኘን ሌላ ኮሚሽን አገኘን የታ እናገኝልሃለን ካሊፎርኒያ አሁን ያለነው ዋሽንግተን ዲሲ ነው ገንዘቡ ዘው የለንም በግሬሃውን ባስ በአውቶቡስ እንደ ሰላም ባስ ብለው ከዋሽንግተን ዲሲ ኦክላንድ ካሊፎርኒያ ያደረን በዚህ በአፍሪካ ብታዩት ምን ማለት ነው ከአዲስ አበባ ቡጁምቡራ ሞኖሮቪያ ምንም ቡጁምቡራ ማዚ ነው ቡጁምቡራ ሲል ሩቅ ልታረገው ፈለክ ቡጁምቡራ ቲምቡክቱ ብትልሻ እና በቃ ምን ብዬ ነገር ከዚህ ጫፍ ሄደ እና 3 4 ሌሊት እና 5 ቀን አይነት ነው የሚፈጅብህ ግን ከአውቶቡስ አትወርድም ዝም ብለህ ነው የምትሄደው እና እስከዛሬ ድረስ ይሄ እንትን ማክዶናልድ ብዙ ማየት እንትን አጥቻለሁ በደንብ በለህኔ በቃ ምን ፍራንክ ይለህማ ስለዚህ በአውቶቡስ ከሄድክ ደሃለ ምንም ይሄ እንትን ጉዳይ አይደለም ይሄ የምርጫ ጉዳይ የምትለው ነገር አይደለም ያንን ያህል ረጅም መንገድ ከዛ በኋላ ግን እንደማንኛውም አርቲስቶች ተጋባኞች አይደለም ገንዘብ ሰራን ኦክላንድ ከኦክላንድ ሎስ አንጀለስ በአውሮፕላን ሄድን ምን ማለት ነው ኮምሰ ከዚህ አዋሳ ማለት እኮ ከዚህ አዋሳ ደግሞ ከዛ ተመለ እና በጣም ጥሩ ጊዜ ነበር በኋላ ላይ ግን ይሄንን ከዋክተን ከማኖስ ከሎስ አንጀለስ ወደ ሲያትል ስንሄድ ነው አንተን ተከራይተን እያዩ ሰይፉ በኤቢኤስ ዝነኛው ተወዳጁ የፊልም የቲያትር እንዲሁም የህግ ሰው አበበ ባልቻን በክፍል አንድ ልዩ የመስለኛ ዝግጅቱ ይዞላችሁ ቀርቦ ነበር እንዴት አገኛችሁት ያቤ ነገር አልቀም በክፍል ሁለት ደግሞ ሌሎች ያልተሰሙ አዳዲስ ነገሮችን ያጫውተናል የዚህ የክፍል አንድ ልዩ የመስለኛ ዝግጅታችን መደምደሚያ መድረክ ላይ ማዲንጓ ፎርክ እየተበቀን ነው ሶድላት አዲስ አልበሙን ሁላችንም ወደንለታል በአንድ ሳምንት ጊዜ ብቻ 50 ሺህ ኮፒ የተሸጠ አልበም ነው በጣም የሚገርም ነው ማዲንጎ በሚቀጥሉት ሳምንታት የሰይፉ በኤቢኤስ ልዩ እንግዳ ይሆናል እስከዛው ግን አንድ ነጠላ ዘፈኑን ያቀርብ እስኪ ሶድላ ታሪፍ አይደለ በሱ ቆይታ እናደርጋለን የስንብት የዜማ ግብዣችን ነው ሳምንት ያበበ ባልቻን ክፍል 2 ልዩ የመዝናኛ ዝግጅት ይዘን እስከምንገናኝ ድረስ ለዚህ ምሽት ይሄን ይመስል ነበር ሰይፉ በኤቢኤስ
I'm gonna go to the hospital.